ونجي كدمونم يبركاتوش قلب كميزو كف على قطر ያላቾ ጎብኞችን በማስተናገድ ረገድ በተለየም ለጉርጉዞ ተመራጭ ኮኑ ለአዲስ አበባ ቅርብ መዳረሻዎች ውስጥ አንዱ ነው። ይህንን ውብና ተመራጭ ስፍራም የመሰረተ ልማትናም ጸጋዎቹን መጠቀም የሚያስችሉ ጭማሪ ገጽታዎችን በማካተት ደረጃውን የጠበቀ የቱሪዝም መዳረሻ ስፍራ ለማድረግ የተጀመሩ ጥረቶች ፍጻሜያቸው ላይ ደርሷል። ስፍራው ከሁለት ዓመት በፊት ከገበታ ለሸገር ስኬታማ የቱሪዝም መዳረሻ ልማት ትሩፋቶች የተሻገረ በረከት ካገኙ የኢትዮጵያ አካባቢዎች ውስጥ አንዱ ነው። የወንጭና ደንዲ ሐይቆችን በማልማት ተጨማሪ ገጽታን የማላበስ የወንጭ ደንዲ ኢኮቱሪዝም ፕሮጀክት አካባቢው ያሉትን ተፈጥሯዊ ጸጋዎችን በማበልጸግ ስበት መሆን የሚችልበትን አቅም የማሳደግ ዓላማዎችም አሉት። ወደ አራት ፒክኒኮች ሰርተናል። አንደኛው ነጢ ሴንተር የሚባል ነው። ወንጭ ውስጥ ማር በጣም የሚመረትበት ወደ ሀገር ውጭ ሀገርም ኤክስፖርት የሚደረግ ማር ስለሆነ ቱሪስቶች ወደዚህ ሲመጡ ማር ተጠቅሞ ማር ገዝቶ እንዲገቡ የማር ሰንተር ብለነዋል ማለት ነው። ሁለተኛው ጎሮ ካልቸራል ሀውስ ነው። እዚህ አካባቢ የባህል ምግብ አላቸው፣ የባህል መጠጥ አለ፣ ጠጅ የመሳሰሉ ጠላ፣ የባህል ምግቦች ደግሞ የተለያዩ ምግቦች ስላሉ እዚህ ጋር ቱሪስቶች ሲመጡ እዛ እንዲጠቀሙ ስለሚፈለግ እዛ ጋር ሰርተናል። ወንጪ እንደምታዩት በጣም ጠባብ ነው። ለመኪና በጣም አስቸጋሪም ስለሚሆን ወደ 200 መኪና ፓርክ የሚያደርግ አዘጋጅተናል። የወንጭ ደንዲ ኢኮቱሪዝም ፕሮጀክት ጎብኚዎች በቆይታቸው የተሟሉ አገልግሎቶችን ማግኘት የሚችሉባቸው የአካባቢው ነዋሪ የቱሪዝም ልማቱ የጎብኚዎች መዳረሻ አማራጭ እንዲሆን ማድረግ የሚያስችሉ ልማቶችንም ያካተተ ስለመሆኑ ተነግሮለታል። ሎጁ በጣም ትልቅ ሃይ ኢንድ ኳሊቲ የሆነ ብዙም ቱሪስቶች መጥተው የማይቸገሩበት ተሰርተዋል። እነዚህ ገበሬዎችም ፓርማ ካልቸር ኦር ሆም ስቴይ ቱሪስት መጣ ቤታቸው ቆይቶ ከነሱ ጋር ኖሮ እነሱ የሚኖሩትን ኑሯቸውን አናወራቸውን አይቶ አድንቆ ለእነሱም ከፍሎ የሚሄድበትን እነዚህ ውብ የሆኑ ቤቶች ተሰርቶላቸዋል። በስተ ደቡብ ስትሄዱ ትልቅ ብሪጅ አለ፣ ስካይ ብሪጅ። በጣም ቱሪስቶች ሄዶ ተዝናንቶ የሚመለሱበት ወክ አድርጎ፣ ይሄ ብቻ አይደለም፣ ፍልውሃ በዛ በኩል ነው ያለው ታጥቦ ይሄ ተፈጥሮውን እያደነቁ ለልጆች፣ ለአዋቂዎች፣ ለሁሉም በሳይክል በፈረስ እንዲጠቀሙ መኪናውን ፓርክ የሚያደርግበትን አዘጋጅተናል። ወንጪ ተፈጥሮ አብዝታ ጸጋ የሰጠችው ድንቅ ስፍራም ነገር ግን ተመልካች በማጣት ባይተዋሩን የቆየ ይለዋል የኦሮሚያም ቱሪዝም ኮሚሽን። አሁን ይህንን የቀደመ ታሪኩን የሚያስረሳም ጸጋዎቹን አሟጦ መጠቀም የሚያስችል ገጽታዎቹን የሚያሳብቅ ልማት ግን ታድጎታል። ምናልባት እንደዚህ አይነት ቦታዎች ዓለም ነው የሚፈለጉ በጣም ጥቂት ነው የሚሆኑት፣ ይኖራሉ ግን እጅግ በጣም ጥቂት ነው የሚሆኑት። ኮሚኒቲው የፈረስ በጀልባ ኖርማል የሚኖሩበትን ኑሮ የራሳቸው አኗኗር ለቱሪዝም እንቅስቃሴ የተወሰነ ለመቀየር የተሞከረ ነገር አለ። ከዛ ውጭ ግን በዚህ ደረጃ እንደዚህ ግራንድ የሆነ በጣም አስገራሚ የሆነ ፕሮጀክት ይሰራል ተብሎ አልታሰበም፣ ያውም በዚህ ፍጥነት ማለት ነው። ወንጭና ደንዲ ሐይቆች ደረጃቸውን የጠበቁ የቱሪዝም መዳረሻዎች የማድረግ የገበታ ለሀገር ፕሮጀክት እዚህ ስፍራም ልዩ አሻራዎች ኖረውት ተገንብቷል። ተፈጥሯዊ ሀብትን ተጨማሪ እሴት በማላበስ የጎብኚዎቹን ፍላጎት ከአካባቢው ስነ ምህዳር፣ ከዜጎች ህይወትና አኗኗር ጋር ተዋዶ እንዲለማ ሆኗል። ይህንን አካቶ ልማት የቱሪዝም ዘርፍ ሙያተኞች ኢኮ ቱሪዝም ይሉታል። አካባቢ ሳይጎዳ መዝናናት የሚፈልገው ሰውም ደግሞ የመዝናናት ፍላጎቱም ሳይጨቁን ሁለቱን አቻችሎ ማስኬድ ነው ኢኮ ቱሪዝም። ቱሪስቱም ኢኮ ቱሪስት ነው የሚባለው፣ ለአካባቢው በጣም የሚጨነቅ ቱሪስት ነው የሚመጣው እንጂ በየቦታው ፕላስቲክ ኮዳ ሊትሪንግ አይፈቀድም። ኮዳ በየቦታው የሚጸል ቆሻሻ በየቦታው የሚጠል መሆን የለበትም። ኢኮ እንደ ስሙ ኢኮ ፍሬንድሊ ከአካባቢው ጋር የተከባበረ መሆን አካባቢ ለአካባቢ የሚጨነቅ መሆን አለበት፣ ለኢንቫይሮንመንት በጣም የሚጨነቅ መሆን አለበት። እና ሌሎችም ቦታዎች ላይ ያው ኢኮ ቱሪዝም የሚባለው ኮንሰፕት በስፋት አለ። ፕራክቲካሊ ደግሞ ኖረን ነው ማሳየት የምንችለው ማለት ነው፣ ተናግረን ሳይሆን። ሀገር ጸጋዎቿን አሟጦ የመጠቀም የገበታ ለሀገር መርሃ ግብር አካል የሆነው የወንጭ ደንዲ ኢኮ ቱሪዝም ፕሮጀክት ከአካባቢው ዜጎች ሕይወት የሚጀምር ወደ ሀገራዊ ጥቅም የሚሻገር ትሩፋትም ያለው ነው። የወንጭ ደንዲ ኢኮ ቱሪዝም ፕሮጀክት ቀሪ ማጠናቀቂያ ሂደቶችን አልፎም በመጪው ሳምንት ማብቂያም ታህሳስ 20 ይመረቃል ተብሎ ይጠበቃል።